ጤና ይስጥልን ክቡራን ተመልካቾቻችን ፋና ከአንድ እንግዳ ቆይታ ያደርጋል ከሚኒስትሮች ምክር ቤት አባል ከሆኑት ከወይዘሮ መፈሪያት ካሚል ጋር ቆይታ ያደርጋለሁኝ ክብርት ሚኒስትር ለቃለ መጠይቁ ፍቃደኛ ስለሆኑና ስለተባበሩኝ አመሰግናለሁ እኔም አመሰግናለሁ ስለሰጣችሁኝ ምንድነው ብሔራዊ መግባባት ለኢትዮጵያውያን ብሔራዊ መግባባት ለኢትዮጵያውያን የዋሉ ያደሩ ዕዳዎች አሉ ብዙ የታሪክ ውጣ ውረድ ውስጥ ብዙ የፖለቲካ ሂደቶች ውስጥ ያለፍን ሀገርና ህዝብ ነን እነዚህ ሂደቶች በርካታ አወንታዊ አሉታዊ ውጤቶች ነበሯቸውና እንደ ሀገር የዋሉ ያደሩ ዕዳዎቻችንን አልከፈልንም አልቋጨናቸውም አልቋጠርናቸውም ብሔራዊ መግባባት በመሰረታዊ ብሔራዊ ጥቅሞች ላይ በመሰረታዊ ሀገራዊ ጉዳዮች ላይ አንድ ሀገር እንደ ሀገር ለመቆም ሊደርስባቸው የሚገቡ ጉዳዮች ናቸው። እዳን መክፈል ብቻ አይደለም የወደፊት የጋራ ዕጣ ፈንታ ላይ ተመካክሮ ወስኖ ለተግባራዊነቱ ለተፈጻሚነቱ ህዝብ መንግስት የሚመለከታቸው ባለድርሻ አካላት በሙሉ በጋራ አንድ ሆነው መቆም አለባቸውና ሁሉ ነገር ላይ ላንግባባ እንችላለን መሰረታዊ የሚባሉ ብሔራዊ ጥቅሞቻችን ላይ ሀገራዊ ጉዳዮቻችን ላይ መግባባት ለዘላቂ ሰላም ለሀገር ግንባታ እንደምናቀው የሀገር ግንባታ ጉዳዮቻችን የተጠናቀቁ አይደሉም የሀገር መንግስት ግንባታ ጉዳዮቻችን የተጠናቀቁ አይደሉም እነዚህ የምት አመታት ዕዳዎቻችን ናቸው እነዚህ ዕዳዎች መልክ ለማስያዝ አሁን ላለውም ትውልድ ይሁን ለቀጣይ ትውልድ ደግሞ ጠንካራ ሰላማዊ ተረጋግጠ ዴሞክራሲው አይዳበረ ሀገር ለመገንባት በእንደዚህ አይነት ሂደት ውስጥ ማለፍ የግድ የሚል ተፈላጊነት ያለው ሁኔታ ነው መንግስት መስርቶ ሀገር እየመራ ያለው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴም ተዋይቶበታል ከዛ በኋላ የሚኒስትሮች ምክር ቤትም ኮሚሽን እንዲቋቋም ውሳኔ ያሳልፋልና ለምን በዚህ ወቅት አጀንዳ መሆን አስፈልገው ይሄ ጉዳይ በነገራችን ላይ የብሔራዊ መግባባት አጀንዳዎች ዛሬ አልተጀመሩ ብዙዎቹ የለውጥ ሳቢዎች ከሶስት አመት በፊት ሲጀመሩ ተቋማትም ሲቋቋሙ እነዚህ የጆሮ ድምሮችን የመፍታት ባንድ በኩል በሌላ መንገድ ደግሞ መጻኢ ድሎቻችንን የተቃኑ እንዲሆኑ የማስመር ሳቢ ተይዞ የተሰራ ነው ዘላቂ ሰላም መገንባት እንደ አንድ የለውጥ መሰረታዊ ሐሳብ ተይዞ ነው የተነሳው ዘላቂ ሰላም ለመገንባት ምንድነው የሚያስፈልገን ተብሎ በስፋት ታይቷል አንዱ የሀገረ መንግስት ግንባታ ጉዳይ ነው ለዘላቂ ሰላም ግንባታ መሰረታዊ ነው ተብሎ የተወሰደው ለዛ ደግሞ ጠንካራና ገለልተኛ ተቋማት ያስፈልጋሉ መንግስት የሚሰጠው አገልግሎት በፖለቲካ አመለካከት በሌላ አይነት ልዩነት ላይ የተመሰረተ ሳይሆን ዜጎችን ማዕከል ያደረገ መሆን አለበት ህዝብን ማዕከል ያደረገ መሆን አለበት የብዙዎቹ ተቋሞቻችን ከፖለቲካ እምነቶች ጋር እሳቤዎች ጋር የተጣበቁ ነው የነበሩት ለምሳሌ የደህንነት የጸጥታ የመከላከያ ፖሊስ ተቋማትን ጨምሮ ወስደን ካየን እነዚህ ተቋማት የፖለቲካ ኃይሎችን የፖለቲካ ኃይሉን ወይም ስልጣን ላይ ያለውን ገዥውን አካል እንዲያገለግሉ ተደርጎ የተቀረጹ ናቸው ሶ አይዲዮሎጂካሊ ሂደቱ ስህተት ነበር ፖለቲካ ፓርቲ ይመጣል ይሄዳል አንድ ያሸናፊ ይሆናል ሌላ ጊዜ ተሸናፊ ይሆናል ሌላ ጊዜ ተሸነፈ ሌላ ጊዜ ያሸናፊ ይሆናል ህዝብና ሀገር ግን ዘላለማዊ ናቸው ምድራዊ ህይወት እስካለ ጊዜ ድረስ ይሄን ታሳቢ ያረጋል ነበር ይህ ባለመሆኑ ምክንያት ኢትዮጵያ እንደ ሀገር የሀገረ መንግስት ግንባታ ጉዳይ ያላጠናቀቀች ሀገር ናት ይሄን ማረም ይሄ ዞረዳ ነው ይሄን መክፈል እና ወደፊት ደግሞ ህዝብና ሀገርን ማዕከል ያረገ ዘመን ተሻጋሪ ተቋማትን መገንባት አንድ የለውጡ መሰረታዊ ሐሳብ ነው የነበረው በሌላ መንገድ የብሔራ ሀገር ግንባታ ወይም የኔሽን ቢልዲንግ የሚባሉ ጉዳዮች ላይ ብዙ ያልተግባባንባቸው ጉዳዮች አሉ። ትንንሽ ከሚመስሉ ጀምሮ ትልልቅ እስከሆኑ ጉዳዮች ያልተግባባንባቸው ታሪካችን ላይ ያልተግባባን ህዝቦች ነን ነገር ግን በአለም ረጅም የስልጣኔ ታሪክ
ካላቸው ሀገራት ተርታ ቅድሚያ የምንሰለፍነን። በውስጥ ግን ያልተግባባነን ሁሉም የየራሱን ታሪክ በፈለገው መንገድ የሚሰራበት ሀገር ነው። ትውልዱ ምን ላይ ይግባባ የሚል መልስ ይፈልጋል። በተለያዩ ብሔራዊ ጥቅሞች በምንላቸው ጉዳዮች ላይ ያልተግባባነን፣ በምንከተለው አወቃቀር ጭምር ሙሉ መግባባት ላይ ያልደረስነን የሰንደቅ ዓላማ ጉዳዮች አሉ። እነዚህን ሳንመለስ ሳንሰራ ስለ ዘላቂ ሰላም ማውራት አንችልም። እነዚህ ጥያቄዎች መመለሻ ጊዜው አሁን ነው ብሎ ያምናል ማለት ነው መንግስት? አሁን ነው ብቻ ሳይሆን የዘገየ ነው። እስካሁን የዘገየበት ምክንያት አለው? እየተሰራ ነው የቆየው። ከዜሮ አይደለም የተጀመረው። ለምሳሌ ፕሮሲጀር ሳይከተል መንግስት ብዙ ኮሚትመንት ውስጥ የገባባቸው ጉዳዮች አሉ። በትጥቅ ጭምር ይፋለሙ የነበሩ ኃይሎችን ለውጡ እንደተጀመረ ወደ ሀገር ውስጥ እንዲገቡ ሲደረግ የጥናት ሰነዶችን ማገላበጥ ይቻላል። በየትኛውም ሀገር ሆኖ የሚያውቅ አይመስለኝም ከነበረው ቀና የሆነ ፍላጎት ብዙ ቅድመ ሁኔታ ሳያበዛ በርካታ የፖለቲካ ኃይሎች ወደ ሀገር ውስጥ እንዲገቡ ተደርጓል። ይሄ ለተጀመረው የዴሞክራሲ ሽግግር ብቻም ሳይሆን ለዘላቂ ሰላም ግንባታ ስራውም ያግዛል ተብሎ ታምኖ ነው የፖለቲካ ኃይሎችን በዚህ መንገድ ሲያስተናግድ። እዛ ጋር ብቻ አልቆመም። በበርካታ ሀገራዊ ጉዳዮች ላይ እነዚህን አካላት ኢንጌጅ ያደረገ እያሳተፈ ነው የቀጠለው። ይሄም ትልቅ ምዕራፍ ነው። በእኛ የፖለቲካ ታሪክ ወደኋላ ሄዶ ማየት ይቻላል። ትልቅ ጉዳይ ነው። አሁን ጉዳዩን ተቋማዊ ቅርጽ ለመስጠት በሚያስችል ይመስላል እርስዎ የሚያነሱት ነው። ይህንን ኮሚሽን ማቋቋም መቼ ነው የታሰበው? መቼ ነው የተጠነሰሰው? ምናልባት እርስዎ የሰላም ሚኒስትርም እያሉ ሌሎች ኮሚሽኖችንም ሲቋቋሙ ተጠሪነታቸው ለእርስዎ ስለነበረ ያን እንዲያነሱት ብዬ። አሁን በቅርቡ ታስቦ ነው ይህ ኮሚሽን እንዲቋቋም የተፈለገው ወይስ የኖረ ነው? መቼ ነው ይህ ሀሳብ የመነጨው? እመጣለሁ ወደዛ። ቢኮዝ ብዙዎች ግር የሚሰኙበት ወይም ጥቂት የማይባል ሰው ግር የሚሰኝበት ስለሆነ ምንድን ነበር ሂደቱ፣ በእርግጥም የለውጡ ፍላጎት ነበር ወይ የሚለውን አይ ቲንክ ስታብሊሽ ማድረግ የሚጠቅም ይመስለኛል። ና ከዛ አኳያ ቅድም ያልኩት ነው፣ አንዱ የፖለቲካ ኃይሎች ጋር የነበረው ኢንጌጅመንት ነው። አልፎም በጋራ ሀገር እስከ መምራት ተደርሷል። ይሄ አዲስ በፖለቲካ ታሪክ ውስጥ እንደ ሀገር ባለፍንባቸው አዲስ ምዕራፍ ነው። ስለዚህ ዛሬ የሚጀምር አይደለም። ለመግባባት ለብሔራዊ መግባባት ያግዛሉ የተባሉ ጉዳዮች ሁሉ እየተሰሩ ነው ያሉት። ግልጽም ነን። ስለ ስልጣን መጋራትም አልነበረም። መዋቅራዊ የሆኑ የዘላቂ ሰላም ጉዳዮቻችንን የሚፈቱ ጉዳዮች ላይ ነው ሲሰራ የነበረው። የፍትህ ጉዳዮች አሉ እዚህ ውስጥ፣ እሱን የመቅረፍ ስራ በስፋት ሲሰራ ነው የነበረው። አዳዲስ ተቋማት የማቋቋም ከሰላም ሚኒስቴር ጀምሮ የእርቀ ሰላም ኮሚሽን፣ የወሰንና የማንነት ጉዳዮች የዋሉ ያደሩ አጀንዳዎችን የመፍታት ትልም ተይዘው የተቋቋሙ ናቸው። በነገራችን ላይ ሁለቱ ተቋማት በወቅቱ ለጠቅላይ ሚኒስትር ጽህፈት ቤት ነው ተጠሪ የነበሩት። የእርቀ ሰላም ኮሚሽንም የወሰንና ማንነትም በእኛ በኩል ያማድረግ ያሉብንን አንዳንድ ድጋፎች ስናደርግ አብረን መስራት ያለብን ላይ ደግሞ አብረን ስንሰራ ነው የቆየ ነው። በተቋም መልክ የመንግስት ኮሚትመንት ተገልጿል ማለት ነው። ይሄን ሂደት ሳይጠብቅ ትጥቅ የታጠቁ ኃይሎች ወደ ሀገር እንዲገቡ የሰላማዊ ትግሉ አካል እንዲሆኑ ማድረግ ትልቅ ትርጉም ነበረው ለዚህ ጉዳይ። ሌሎችም ያደሩ ጉዳዮች ደግሞ በጥናት ለመመለስ ለምሳሌ የወሰንና የማንነት ጉዳዮች ኮሚሽን ሲቋቋም የዋሉ ያደሩ ጉዳዮችን በጥናት ለመመለስ ምክረ ሀሳብ እንዲያቀርብ ነው። ያለፈው ታሪካችንን ደግሞ ወደኋላ መለስ ብለን ካየን ማን ከማን ጋር ተጣላ፣ የምን እርቅ ነው፣ እርቅ አያስፈልግም የሚል ዲናያል ውስጥ የነበረ ሀገር ነው። ከዚህ ወጥቶ ነው እርቅ ያስፈልጋል። ለዛም የእርቀ ሰላም ኮሚሽን የአመቻችነት ሚና እንዲጫወት፣ በሌላ መንገድ ለዛ ደግሞ ጠንቅ የሆኑ ጉዳዮችን ለመለየት የወሰንና የማንነት ጉዳዮች ኮሚሽን በጥናት አጥንቶ እንዲያመጣ፣ ሌሎች በፖሊሲ ሌቭል መዋቅራዊ የሆኑ ጉዳዮች ቅድም ያልኳቸውን የደህንነት፣ የፖሊስ ተቋማትን ሪፎርም ማድረግን ጨምሮ የዘላቂ ሰላም ግንባታ ስራዎችን ለመስራት ደግሞ የሰላም ሚኒስቴር ተቋቁሞ ሲሰራ ነበር። እነዚህ ሁሉ ድምር ውጤታቸው ብሔራዊ መግባባትን በማምጣት የዳበረ ዴሞክራሲ ያላት ሀገር የመገንባት ህልም
ያለው ነው ይሄ ሁሉ ሂደት። በባህሪው የአንድ ጀምበር ችግሩም እንዳይደለ ሁሉ መፍትሄውም የአንድ ጀምበር መፍትሄ አይደለም፣ ወይም ያጭር ጊዜ መፍትሄ አይደለም። ያጭር የመካከለኛ የረጅም ጊዜ ተብለው ሊወሰዱ የሚችሉ በርካታ ጉዳዮችን ለይቶ ሲሰራ ነው የቆየው ማለት ነው። ስለዚህ ዛሬ የጀመረ አይደለም። የተቋም ማቋቋም ግንባታ ስራዎችም አጀንዳዎችም የታሪክ ሊሂቃን ለምሳሌ መረጃ ይኖራችኋል። በብዙ ጉዳዮች ላይ ተቀራርበው መስራት ሲችሉ መስራት ያልቻሉበት ማህበር መመስረት ፈልገው ለ60 አመት እና በላይ ማህበር መመስረት ያልቻሉበት ሁኔታ ነበር። እነዚህ አካላት አሁን ባለው ደረጃ ተቀራርበው ተነጋግረው አትሊስት ታሪክ ሀገር የመገንቢያ እንጂ ሀገር የማፍረሻ መሳሪያ መሆን የለበትም የሚል መተማመን ላይ ደርሰው ማህበር መስርተዋል። እነዚህ የቅድመ ዝግጅት ስራዎች ለብሔራዊ መግባባት በቀጣይነት በከፍ ባለ ደረጃ ተቋማዊ መልክና ቅርጽ አስይዘን ለምንሰራው የብሔራዊ መግባባት ስራ ትልቅ መሰረቶች ናቸው። መተያየትም ይቸገሩ ነበር። አንድ ቤትም አንድ ክፍል ውስጥም ቁጭ ብሎ መነጋገር ይቸገሩ ነበር እንደነገሩን። ይሄን ሁሉ ሂደት አልፈው አብረው መቆም የሚችሉበት እድል ተፈጥሯል። ባለፈው 2-3 አመት በተሰራው ስራ ማለት ነው። በርካታ የህብረተሰብ ክፍሎችም ውይይቶችን ሲያደርጉ ነው የቆዩት። እነዚህ ውይይት መድረኮች ጠቃሚ ሐሳቦችን ህመማችን ተመሳሳይ ነው የሚል ድምዳሜ ላይ ለመድረስ እንደ ጥርጊያ ስራ ሊወሰድ ይችላል። አሁን ለምንሰራው ወይም ሊሰራ ይገባል ተብሎ ለተለየ የብሔራዊ መግባባት ስራ ብቻ አይደለም። ኢትዮጵያውያን ከጫፍ እስከ ጫፍ ጥያቄ ነበራቸው። በነበረው አን ዴሞክራቲክ ኢንቫይሮንመንት ምክንያት አንዳንዱ ሲታሰር፣ አንዳንዱ ከዛም ያለፈ መስዋዕትነት ሲከፍል የቆየበት ሁኔታ እንደነበር ይታወቃል። ስለዚህ ትልቁ የለውጡ ሳቤ ችግርን በጀርባ በኩል ማለፍ ሳይሆን ፊት ለፊት ተጋፍጦ የሚከፈል ዋጋም ካለ ተከፍሎ በዘላቂነት ለትውልድ የተሻለ ሀገርን ማስረከብ የነበረ ከመሆኑ ጋር ተያይዞ እነዚህ አጀንዳዎች ውስጡን የተሰሩ የነበሩ በርካታ ጉዳዮች ነበሩ። የበርካታ አካላት ተሳትፎ የታከለባቸው ጉዳዮች ነበሩ። ማስመር የፈለግኩት አሁን የተለየ የሚያደርገው ምንድን ነው የሚለውን ማየት ይቻላል። አሁን ግን የተጀመረ አይደለም። ከለውጡ መሰረታዊ እሳቢዎች ውስጥ አንዱ ብሔራዊ መግባባት፣ የሀገር ግንባታ፣ የተቋም ግንባታ፣ የዘላቂ ሰላም ልማት ጉዳዮች የዋሉ ያደሩ አጀንዳዎች ናቸው። እነዚህን ካልፈታን ምንመኛትን ኢትዮጵያ ማግኘት የሚታሰብም ስለ አይደለ የምርጫ ጉዳይ አይደለም ማለት ነው። የግድ ሊታለፍ የሚገባው ነው። ለምንድን ነው አሁን ይሄን ተቋም ማቋቋም ያስፈለገው የሚለው ስራውን በላቀ ገለልተኝነት በላቀ ትኩረት ደረጃ ለመምራት ራሱን የቻለ ተቋም ያስፈልጋል የሚል እምነት ተይዞ ነው። ለዚህ ምክክሮች ገለልተኝነትን ይፈልጋሉ፣ ሰፊ የህዝብ ተሳትፎን ይፈልጋሉ። ይህንን ሊያስፈጽም የሚችል ተቋም ያስፈልጋል ተብሎ መንግስት ለዚህ አላማ ተፈጻሚነት ያለውን ቁርጠኝነት በተግባር የገለጸበት ነው ተቋሙ እንዲቋቋም። ሲቋቋም ግን በዋናነት የህብረተሰቡን ተሳትፎ የባለድርሻ አካላትን ተሳትፎ ባረጋገጠ አኳኋን እንዲቋቋም ለማድረግ የሚያስችል አቅጣጫ ተከትሎ እየተሰራ ያለ ነው እና ወቅታዊ ህመምና ችግርን የመፍታት አላማ ሳይሆን ያለው ይሄ ጉዳይ ለዘመናት የተንከባለሉ የዋሉ ያደሩ ችግሮችን የመፍታትና ሀገርን በአዲስ የልማት የሰላም የዴሞክራሲ አቅጣጫ የማስጓዝ ነው። ችግሮቻችን በሰለጠነ መንገድ ቁጭ ብለን በጠረጴዛ ዙሪያ የምንፈታ ህዝቦች መሆን መቻል አለብን ማለት ነው እና ትልቅ ህልም ተይዞ ሲሰሩ የቆዩ ጉዳዮችን አሳድጎ በተሻለ ደረጃ ለማየት የተሞከረበት ነው። ምንድን ነው እንዲሰራ የሚፈለገውና ዋና ተግባሩ? ኮሚሽኑ አንዱ በጣም ብዙ ሚናዎች ይኖሩታል። ህብረተሰቡን አሳትፎ ለየት ይላል። ባይዘወይ አንዳንድ ሀገራት ላይ ብሔራዊ መግባባት ሲባል የልሂቃን ድርድር ብቻ አድርገው የሚገነዘቡ አካላት አሉ።
ሊቃን ያስፈልጋሉ። ትርጉም ያለው ሚና ይጫወታሉ። ኢትዮጵያ አሁን ከሊቃን በላይ ናት። የህዝቦቿን ቀጥተኛ ተሳትፎም የምትሻበት ወቅት ላይ ነው። ሶ ሊቃኑን ጨምሮ የህብረተሰቡን ተሳትፎ ባረጋገጣ ኮሃን አጀንዳ መለየትን ጨምሮ ማን ነው በሂደቱ ሊሳተፍ የሚገባው የሚለውን መለየት ይሄ አገር በቀል የሆነ መፍትሄ ነው። ደስሙም ብሔራዊ ነው የሚለው ሶ በዜጎች ተሳትፎ በዜጎች ባለቤትነት የሚሰራ ስራ ነው ማለት ነው። እዚህ ኮሚሽኑ በአዋጁም እንደተሰጠው አጀንዳውን ተሳታፊውን አጠቃላይ ሂደቱን የመለየት በባለቤትነት የመምራት የማስተባበር እስከ መጨረሻው ለውጤት እንዲበቃ የማድረግ ሙሉ ኃላፊነትና ስልጣን የተሰጠው አካል ነው። ኮሚሽኑ የትኛውንም አጀንዳ ቀርጾ ቢያቀርብ እርስዎን አሁን እንደ መንግስት ነው የምጠይቀው፣ የሚኒስትሮች ምክር ቤት አባል ስለሆኑ በመንግስት በኩል በኮሚሽኑ የመጣውን አጀንዳ የመቀበል ፍላጎታችሁ እስከምን ድረስ ነው? በመንግስት በኩል ቅድም እንዳልኩት የኢትዮጵያን ህመም በዘላቂነት የማከም ጽኑ ፍላጎትና ቁርጠኝነት አለ። በዚህ ማዕቀፍ ውስጥ የትኛውም ጉዳይ በህግ አግባብ እስከሄደና እስከተመራ ጊዜ ድረስ መንግስት ለመቀበል ይቸገራል ሳይሆን ቁርጠኛ ነው ለተግባራዊነቱም የሚል እምነት ነው ያለን። በነጻነት ረገድ ግን ይዘት በመለየት በገለልተኝነት ረገድ ይዘቱን በመለየት ተሳታፊዎችን በመለየት ህግን ተከትሎ እስከሰራ ጊዜ ድረስ ሙሉ ኃላፊነትና ስልጣኑ የኮሚሽኑ ነው። መንግስትም በኮሚሽኑ በሂደቱ በምክክር ሂደቱ የሚያወጣቸው ምክረ ሀሳቦችን ተግባራዊ ለማድረግ ቁርጠኛ መሆኑንም ማረጋገጥ እችላለሁ። ለተፈጻሚነቱም በኋላም ወደ ስራ ሲገባ የተለያዩ አደረጃጀቶች ሊኖሩት ይችላሉ። በዛ መሰረት ኃላፊነቱን የሚወጣ ይሆናል ማለት ነው። የኮሚሽኑ ምናልባትም አንድ ፈተና ሊገጥም ይችላል ተብሎ ሊነሳ የሚችለው የሚያቀርባቸው አጀንዳዎች በአጀንዳው ላይ እንዲደራደሩና እንደሚመካከሩ የሚቀርቡትን የፖለቲካ ድርጅቶችን ፍላጎት ያለማከለ ከሆነ ጫና ሊበዛበት ይችላል የሚል ስጋት አለ። በመንግስት በኩል ይሄ ተቋም እንደዚህ አይነት ጫናዎችን ተቋቁሞ እንዲሰራ ምን አይነት ነጻነትና ምን ያህል ስልጣን ተሰጥቶታል? እንግዲህ ይሄ ኮሚሽን ያለ መከሰስ መብትን ጨምሮ በርካታ ለስራው ያመቻል የተባሉ ስልጣንና ኃላፊነትን በህግ በረቂቅ አዋጁ እንደተቀመጠው ተሰጥቶታል። ይሄ አንዱ ገለልተኛ እንዲሆን አስቻይ የሆነ ሁኔታ ይሆናል። ነጻነቱን በዚህ ልክ ነው ምክንያቱም ምን ይመጣብኛል ምን ሆናለሁ ሳይል ለሂደቱ ይጠቅማል ብሎ ያመነበትን በሙሉ የሚሰራበት ነው። አይዘወይ ምክክር ጥቅሞችን ማቻቻለም ውስጡ ይኖራል። ወደ ስራ ሲገባም በርካታ ቴክኒኮች አሉ። ከሀገራት ልምድም እንዳየ ነው እንደዚህ አይነት አለመግባባቶች እንዴት ነው ሪዞልቭ የሚደረጉት እንዴት ነው የሚፈቱት የሚለው የሚመለስበት ስርዓት ስለሚኖረው አይ ቲንክ ለሂደቱ ቀናኢ የሆነ ሁሉ ሳይቸገር ምንም እንኳ አዳጋች ነገር እንኳ ቢያጋጥም መፍቻ መንገድም ጭምር ይኖራል እና እሱን በኋላም ወደ ስራ ሲገቡ የሚያዩት ይሆናል። ይሄን ለማድረግ የሚያስችል ግን ስልጣን የተሰጠው ኮሚሽን ነው ማለት ነው። ኮሚሽኑ በግለሰቦች ነው የሚመራ። ገለልተኝነቱ ከግለሰቦቹ ገለልተኝነት የሚመነጭ ነው። ኮሚሽኑን የሚመሩት የኮሚሽኑ አባላት በማን ነው የሚጠቆሙት? በማን ነው የሚመረጡት? በማን ነው የሹመታቸው የሚጸድቀው ወይም ደግሞ ኮሚሽኑን እንዲመሩ ኃላፊነታቸው የሚጸድቀው? እንግዲህ ህዝብ ይጠቁማል የሚል ነው። ለማንም ሰው ክፍት ነው ማለት ነው። ብቃት ያላቸውን ሰዎች ታማኝ የሆኑ ታማኝነታቸው ለህዝብና ለሀገር እንዲሆን ነው የምንፈልገው። ከየትኛውም የፖለቲካ ፓርቲ ውግንና ነጻ የሆኑ ሰዎች እንዲሆኑ ይጠበቃል። ከየትኛውም እምነት አመለካከት፣ ያው ሰው ሰው እንደመሆኑ መጠን የራሱ እምነት ፍላጎት አይኖረውም ማለት አይደለም። በህግ ግን ይገደባል ማለት ነው።
ለዛ የሚሆኑ ያሰራር ስርዓቶች ይኖራሉ። በተቻለ መጠን ደግሞ ምክንያታዊ ሆነው መቆም የሚችሉ ሰዎችን በህብረተሰቡ ቀቡልነት ያላቸው ሰዎችን ራሱ ህብረተሰቡ ተቆሞ ማምጣት እስከቻለ ጊዜ ድረስ ተጠሪነቱም ለተወካዮች ምክር ቤት እንደሚሆን ነው የተቀመጠው። በዛ ደረጃ የተወካዮች ምክር ቤት አሁን ባለው ልዩ ሁኔታ ብዙ ድምጾች በአንጻሩ የሚሰሙበት ተቋም እንደመሆኑ መጠን የተሻለ ሂደት ውስጥ እንዲያልፍ ማድረግ ይቻላል ተብሎ ይታሰባልና ማክሲመም ወይም የበለጠ ጥንቃቄ የላቀ ጥንቃቄ የተደረገበት ሂደት ነው ለማለት ነው መፈልገው። የፖለቲካ ፓርቲዎች አሁን ያለው የህዝብ ተወካዮች ምክር ቤት የተወሰኑ ተፈካካሪ የፖለቲካ ፓርቲዎችም የግል ተወዳዳሪዎች ማሸነፈው የገቡበት ነው። በዚህ ምክንያት የተለየ ድምጽ ሊሰማበት የሚችልበት እድል አለ። ያም ሆኖ በድምጽ የሚወሰኑ ሰነዶች ላይ አብላጫውን አሁንም አንድ የፖለቲካ ፓርቲ አሸንፎ ያያዘው በመሆኑ ምክንያት ሌሎች በህዝብ ተወካዮች ምክር ቤት ውክልና ያላቸው የፖለቲካ ፓርቲዎች በዚህ ኮሚሽን አወቃቀር ውስጥ ምን አይነት ተሳትፎ እንዲኖራቸው ይጠበቃልና ምን አይነት እድልስ ተመቻችቶላቸዋል? እኔ ባለኝ መረጃ እንግዲህ ውይይቱ ከፖለቲካ ፓርቲዎች አዋጁ ላይ ያለው ውይይት ከአንድም ሁለቴ ከሁሉም የፖለቲካ ፓርቲዎች ጋር ውይይት እየተካሄደበት ነው። ከበርካታ የህብረተሰብ ክፍሎች ተወካዮች ጋር ውይይት እየተካሄደበት ነው። በእነዚህ ሁሉ መድረኮች የሚነሱ ሀሳቦች ባላቸው ክብደት እና አሳማኝነት ልክ ተገቢው ቋሚ ኮሚቴም እያያቸው ይሄዳል የሚል ግምት አለኝና የመሰማት እድል አላቸው፣ የመደመጥ እድል አላቸው ማለት ነው። በሂሪንግ ፕሮሰሱ አዋጁን ለማጽደቅ በሚደረገው ሂደት ምን ከዛ በፊትም በነበሩ መድረኮች እንዳልኩት እውነተኛ ፍላጎት ስለሆነ ያለው ይሄ ወርቃማ እድል ነው። ሁላችንም እንደ ዜጋ ያለን አመለካከት፣ ፍላጎት፣ የስልጣን እርከን፣ ሀብትና ሌሎች መለኪያዎችን ወደኋላ ብለን ኢትዮጵያን እንደ ሀገር ቀጥ አድርገን ለማቆም ያደሩ እዳዎቻችንን መልክ ለማስያዝ አዳዲስ መጻኢ እድሎቻችንን ደግሞ በተቃና መንገድ እንዲሄዱ ለማድረግ ይሄ ወርቃማ እድል ነውና ይሄንን በመጠቀም ሂደት አወንታዊ ሚና ለመጫወት ሜዳውን ፈረሱም ያው ነውና ይሄንን በአግባቡ ኃላፊነታችንን መወጣት ከቻልን መሳካት ይችላል። ብሩህ ነገርም ይታየኛል በግሌ። ከኮሚሽኑ መቋቋም ጊዜ ጋር ተያይዞ ከህብረተሰቡ የተነሱ ያሉ ጥያቄዎች ላንስ። አንዱ ጥያቄ ኮሚሽን በዚህ ወቅት ማቋቋም ያስፈልገው መንግስት በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጁ ድርጅቶች ጋር ድርድር ለማድረግ አዝማሚያዎችን የማሳየቱ ምልክት ነው የሚሉ የስጋትና የምን ይሁን ጥያቄዎች ይነሳሉ። ምንድን ነው ምላሹት? እንግዲህ ትልቁን ስዕል በደንብ ካየን አንደኛ ይሄ ጉዳይ ዛሬ የተጀመረ አይደለም። ጦርነት ውስጥ እንገባለን ብለንም የጀመርነው አይደለም። ለውጡ ትልልቅ ሀሳቦች ናቸው፣ ልዩነት ያመጣሉ፣ እንደ ሀገር ላሉ ህመሞቻችን ጥሩ ሕክምና ይሆናሉ ብሎ ስንቅ ከሰነቀባቸው ጉዳዮች ውስጥ አንዱ የብሔራዊ መግባባት ጉዳይ ነው። እንዳነሳሁትም በርካታ የመጋቢ ሊሆኑ የሚችሉ አጋዥ ሊሆኑ የሚችሉ ጥርጊያ መንገድ የሚሰሩ የቅድመ ዝግጅት ስራዎችም የነበሩት ነው ማለት ነው። ይሄንን አሳድጎ ወደ ላቀ ምዕራፍ የማሸጋገር እና በሁሉም መንገድ አሳታፊነቱን አረጋግጦ የመሄድ ነው። በይዘትም በአጀንዳም በሚሳተፉ ሰዎችም ቅድም እንዳልኩት በህግ ማዕቀፍ እስከታየና እስከተመራ ጊዜ ድረስ የሚታይበት ፕሮሰስ ነው ማለት ነው። ጊዜያዊ ችግር ለመፍታት ብቻ ተብሎ የተያዘ ጉዳይ አይደለም። ሰዎች ከተለያየ ጉዳይ ተነስቶ በመረዳትም ባለመረዳትም እንደዚህ አይነት ጥርጣሬ ሊያሳድሩ ይችላሉ። እንዳልኩት ህግን ያከበረ አካሄድ ነው የሚሆነው። ሌሎች ዲቴይሎች የኮሚሽኑ ማንዴት ነው የሚሆኑት ማለት ነው። ለዚህ ሂደት በህግ አግባብ ምን ይጠቅማል? ምን ጠቃሚ ጉዳዮች አሉ? ማንም ባሳተፍ ይሻለኛል? ምን አይነት ጉዳዮች ላይ በወያይ ይሻላል የሚለው ህዝቡን አሳትፎ መልሶ የሚወስነው አጀንዳ ስለሚሆን ስለ ብሔራዊ መግባባት ስናነሳ ወቅታዊ ህመም ስለማከም አይደለም ማለት ነው። የተከማመሩ የተከማቹ ችግሮችን ስለመፍታትም ጭምር
በዋናነትም ለዛ ፐርፐዝ የሚውል ነው። ሌሎች ጉዳዮች ካሉ ደግሞ ቅድም እንዳልኩት ኮሚሽኑ ህግና ስርዓትን ተከትሎ ህጋዊነት ያላቸውን አካላት በሙሉ ማሳተፍ የሚችልበት እድል አለው። አጀንዳው ምንም ይሁን ምን አጀንዳዎችን የማየት የመስማት እድል አለው። የሁሉም ህብረተሰብ ወከልናን ባረጋገጠ መንገድ ደግሞ አሳታፊ ኢንክሉሲቭ የሚለው አካታች የሚለው እነዚህን ሁሉ ትርጉሞች የያዘ ስለሆነ በዚህ ማቀፍ የሚታይ ነው የሚሆነው ማለት ነው። የተወሰኑ በጣም ጥቂት የሚባሉ የፖለቲካ ኃይሎች ገለልተኛ እንዲሆን ካስፈለገ በውጭ ኃይሎች ነው የሚል አቋም አሁን ማንጸባረቅ ጀምረዋል። እንደዚህ አይነት ሀሳብ ለሚያነሱ ሰዎች ምንድን ነው የእርስዎ ምላሽ? ራስን የካደ አስተሳሰብ ነው። ለምንድን ነው ራስን የካደ የምለው? በውጭ መፍትሄ የተገነባም የኖረም የዘለቀም ሀገር የለም። ይሄ ችግር የኢትዮጵያውያን ችግር ነው። ምክንያቱም ከታሪካችን ጋር ከፖለቲካ ሂደቶቻችን ጋር የተገናኙ ናቸው። ዲሞክራሲን ማስፈን አልቻልንም። የዲሞክራሲ ባህል እንዴት እንገንባ ብሎ ለመነጋገር ምን ምስክር ያስፈልጋል? ችግር ሲያጋጥም በስልጡን መንገድ እንፍታ ብሎ ለመነጋገር ኢትዮጵያውያንን ለመሰለ ችግር ዓለምን የመሰለ መፍትሄ ለምን ያስፈልጋል? ወይም የሆነ ሀገር ላይ ያለን ሰው የመሰለ መፍትሄ ለምን ያስፈልጋል? ሰው በራስ ላይ እምነት ያለ መኖር ነው። ራስን ያላወቀ ወይም ራስን የካደ ነው የምልበት ምክንያት አይ ቲንክ ሌሎችም ይታዘባሉ። ዝም ብለን አይደለም የስልጣኔ ተምሳሌት የሆን ነው የሚመስለኝ። ምንድን ነው እኛን የሚያቅተን እና ምስክር የምንፈልገው ሌሎችን ለማስደሰት ካልሆነ በቀር? ለምንድን ነው እኛ ቁጭ ብለን መነጋገር የማንችለው? አንድ ቤተሰብ ነን። በቤተሰብ መሀል ያለ ጉዳይ ሶስተኛ ወገን ለምን ያስፈልገዋል? ቤተሰቡ መች ቁጭ ብሎ ሞከረ በወጉ? እንደዚህ አይነት ዴሞክራቲክ የሆነ ፕሮሰስ ውስጥ እኮ አልፈን አናቅም እንደ ሀገር። መች ሞከርንና ነው ሌላ ዳኛ ይፈለግልን የምንለው? የራሳችንን ህመም ራሳችንን የምናውቀው፣ ታማሚው ነው የበሽታውን ስሜት የሚያውቀው። አስታማሚ እንኳን አያውቅለትም፣ እንኳን ጠያቂ። ሶ የእኛ ኢትዮጵያውያንን ችግር መጀመሪያ እኛ የታመምነው ሰዎች ቁጭ ብለን እንነጋገር። እንዴት ነው ህመማችን? ጥልቀቱ ምን አይነት ነው? መገለጫዎቹ ምንድን ናቸው? ራሳችንን መፍታት ያለብን። ለዛ ጥሩ ማህበረሰባዊ እሴቶች አሉን ይቅርና ሌላ እነሱ የሚጎላቸው ነገሮች ካሉ ደግሞ መሙላት ይቻላል። ብዙ ምሁራን ያሏት ሀገር ነች። ስለዚህ ይሄ ራስን አንደርማይን ማድረግ፣ ዝቅ አድርጎ አሳንሶ ማየት የችግራችን መድህን መፍትሄ የሆነ ሀገር ውጭ የሌሎች ሀገር ዜጎች ብሎ ማሰብ ቲንክ የሚያስተዛዝብ ይመስለኛል። የእርቅ ኮሚሽኑንና የወሰንና ማንነት ጉዳዮች ኮሚሽኑን እንቅስቃሴን እስካሁን እንቅስቃሴን በማየት ወይም መረጃ በማጣት ሊሆን ይችላል የሚታይ ነገር ስላልተሰራ አሁን ኮሚሽን ማቋቋም በራሱ ችግር ይፈታል ወይ የሚል ጥያቄ ይነሳል። ምን ይላሉ? ተቋማት አስቻይ ሁኔታ ይፈጥራሉ። አይ ቲንክ ሁለቱ ቀደም ሲል የተቋቋሙት ተቋማት እየሰሩ አልነበረም የሚል የተሟላ ድምዳሜ መያዝ አስቸጋሪ ነው። ስራውን በቅርበት እንደሚያውቅ ሰው ቅድም እንዳነሳሁት ተጠሪ የነበሩም ባይሆን በወቅቱ የራሳቸው ነጻነት የነበራቸው ስለነበረ እኛም በተሰጠን የስልጣን ክልል ነበር ስንንቀሳቀስ የነበረው። ብዙ ጥረቶችን አድርገዋል። እውነት ለመናገር በተለይ ለአንድ አመት ያህል ጊዜ ስራቸውን ለመረዳት ነው። ስብስቡም ከተለያየ ኮርነር የመጣ እንደመሆኑ መጠን እሱን ማዋሃድ ራሱ ቀላል አልነበረም። ከዛ በኋላ ግን ብዙ ጉዳዮችን ሲያዩ ቆይተዋል። ጥናቶችን ሲያጠኑ ሁለቱም ኮሚሽኖች፣ በተለይ የወሰንና ማንነት ጉዳዮች ኮሚሽን በጣም ሰፋ ያለ ጥናት ነው። ኦልሞስት ከጫፍጫፍ ሀገሪቱን የሚያካልል አይነት ጥናት ነው። በርካታ ጉዳዮች ያሉ ከመሆኑ ጋር ተያይዞ ይህን ሲሰሩ ነው የቆዩት። አንዳንዱ ስራ ደግሞ በባህሪው ቶሎ የሚታይም አይደለም። ለምሳሌ የእርቀ ሰላም ስራ፣ የዲያሎግ ስራ ቀድሞ መሰራት
ካልቻለ ጥረቱን ሙሉ አያደርገው። በተወሰነ ደረጃ ይካሄዱ የነበሩ ምክክሮች ላይ በጋራ ሲሰራ ነው የቆየው የወርቀ ሰላም ኮሚሽን ከሌሎች ባለድርሻ አካላት ጋር ሆኖ። ይሄ ምቹ ሁኔታ ይፈጥራል ማለት ነው። ምን ላይ ነው ሪኮንሳይል ማድረግ የሚያስፈልገው? እስከመቼ ያለውን ነው? እስኬት ነው ምን ሄደው የሚሉ ጉዳዮች ውሳኔ ይፈልጉ ነበር። ይሄን ስል ድክመቶች አልነበሩም ችግሮች አልነበሩም ይልኩ አይደለም። ማስፈጸም አቅሙስነቶች ደግሞ አሉ ማለት ነው። በተፈልገው ፍጥነትና ርቀት ያልወሰዱ በእኔ እምነት እነዚህ ተቋማት የሰሩት ስራ አሁን ልንሰራ እየተዘጋጀን ላለ ነው የብሔራዊ መግባባት ስራ የራሱ ጥቅም አለው የሚል አመለካከት አለኝ። በፈለግነው ፍጥነት በፈለግነው ርቀት አልሄዱ ይሆናል። ነገር ግን የሚቋቋመው አዲሱ ኮሚሽን በግብአትነት የሚጠቀማቸው ጉዳዮች ያሉ ይመስለኛል። መርምሮ ፈትሾ ይጠቅመኛል ያስፈልገኛል ካለ ሊወስደው ሙሉ ነጻነት አለው። አይ አስፈልገኝም አይጠቅመኝም ከዜሮ ብጀምር ይሻለኛል ካለም ያ ሙሉ ነጻነት አለው። ነገር ግን ዝም ብሎ የባከነ ተደርጎ መወሰድ የለበትም። አንዳንድ ሰዎችን በግብታዊነት የተቋቋሙ አድርገው ይረዳሉ። ስህተት ነው አይደለም። በእርግጥም አስፈላጊ ናቸው የነበሩ ችግሮችን በእውቀት ላይ ተመስርተው ለመስራት እንደ አንድ ግብአት የሚያስፈልጉ ናቸው። በተለያዩ ሀገራት ልምዶች እንደሚያሳየው እንደዚህ አይነቱን የዋል ያደረ ችግር ለመፍታት አንድ ኮሚሽን አንድ ተቋም ብቻ አይደለም የሚያስፈልገው። 3-4 ተቋማት ሊያስፈልጉ ይችላሉ። ወደፊትም ሊያስፈልግ ይችላል የነበሩትን ብቻ ሳይሆን የጎደላቸውን ነገር ሞልቶ አዲሱ ተቋም ደግሞ በተሰጠው የስልጣን እርከን ሌሎች የማይሰሩትን እሱ ብቻ የሚሰራቸው ጉዳዮች አሉ። እነዚህን ይዞ አመጋግቦ መሄድ ከተቻለ ጥሩ አቅም መሆን ይችላሉ። ድምድም ተወስዷል። እነዛ ተቋማት ካጋጠማቸው ክፍተት እና ጉድለት ተነስቶ አዲሱ ኮሚሽን ጋር መደገም የለባቸውም ተብሎ የተወሰዱ ትምህርቶችም አሉ ማለት ነው። አይመሳሰልም ወይ ስራቸው ወይስ ምንድን ነው ልዩነቱ በተቋቋመውና በሚቋቋመው ኮሚሽን መካከል? አይተካካም። ተመጋጋቢ ሊሆን ይችላል ስራቸው፣ አይተካካም። የግል ፍላጎትም ቅድም እንዳልኩት የለም። ይሄኛው ምዕራፍ በጣም ወርቃማ የተባለ ምዕራፍ ነው ብለን ነው የወሰድ ነው። ይሄን ወርቃማ ምዕራፍ በስኬት ለመደምደም ሂደቱን የሚያደናቅፉ ጉዳዮች ላይ በሙሉ ማክሲመም ጥንቃቄ ለማድረግ ነው ጥረት እየተደረገ ያለውና ቅድም እንዳልኩት ነው የእርቀ ሰላም ኮሚሽን ጀምሮ መጨረስ የሚችልበት እድል አልነበረም ወደ ተግባር ሲገባ። እንግዲህ መዘንጋት የሌለበት ብዙ ያልሞከርናቸውን ጉዳዮች ነው ላለፈው 3 ዓመት በድፍረት ሲሞከር የቆየው። ተከድኖ ይብሰል እየተባለ ላለፉት 100 ዓመታት የታለፈ ነገር ግን ነው። ዛሬ ካልፈታን ነገም ትውልዱ ሌላ እዳ ሊሸከም አይገባም ተብሎ እንደዚህ አይነት ጉዳዮችን እንዳንሳውት ነው የስቴት ኦፍ ዲናይል ውስጥ የነበርንን እኮ የተጣላ የለም እርቅ አያስፈልግም ምናምን ብለን በየመድረኩ ላለፈው 28 ዓመት ይሁን 27 ዓመት ሲነገር የቆየ ጉዳይ ነው። ኖ እርቅ ያስፈልጋል። ብዙ ቅራኔዎች ያሉት ሀገር ነው። ስለዚህ ተብሎ ተቋማትን የማቋቋምና መሰል ጉዳዮች ውስጥ የተገባው ፍጹም በሆነ ቀናይነት ችግሮችን የመፍታት ደረጃ በደረጃ የመፍታት የማቃለል ፍላጎት ስለነበረ ነው። አሁንም እርቀ ሰላም ኮሚሽን ፋውንዴሽናል የሆነው ስራ ካልተሰራ ምንድን ነው ሪኮንሳይል የሚያደርገው የሚለው መልስ አይሰጥም ማለት ነው። ነገር ግን ፋውንዴሽናል የሆነውን ስራ ይሄኛው አዲሱ ተቋም መስራት ቢችል ከዲያሎጉ ሊወጡ የሚችሉ ሪኮመንዴሽንስ ሊኖሩ ይችላሉ። ይሄ በዚህ ሂድ፣ ይሄ በነገሌ አማካኝነት ይፈጸም፣ ይሄ በነገሌ አማካኝነት ይፈጸም የሚል ሪኮመንዴሽን የሚመጣ ከሆነ የሪኮንሲሊየሽን ኮሚሽኑ ኮምፕሊመንተሪ ሮል ሊጫወት ይችላል። በሌላ መንገድ ሪፎርምም ያስፈልገዋል። ገለልተኝነቱን የበለጠ ማረጋገጥ የሚቻልበት ስብስቡም የተለያየ የፖለቲካ ፓርቲዎችም ጭምር የነበሩበት ስለሆነ ቬስትድ ኢንትረስቶች አለመኖራቸውንም ለማረጋገጥ በሚያስችል መንገድ ማየት ይጠይቃል። ሊቀጥልም ከሆነ ሪፎርምም ሊደረግ ከሆነ የነበሩ ጉድለቶችን አርሞ መሄድ ስለሚያስፈልግ የሚተካኩ እንዳይደሉ ማስመር፣ የሚደጋገፉ ግን ሊሆኑ ይችላሉ ማለት ነው። የሚታረሙ ጉዳዮች ታርመው። የመጨረሻ ጥያቄ፣ ምን ተሳክቶ ማየት ይፈልጋል መንግስት?
የመንግስት ፍላጎት እንግዲህ ኮሚሽኑ ማስፈጸሚያ መሳሪያ ነው። ብሔራዊ መግባባት እንዲመጣ መሰረታዊ የሚሆኑ ጉዳዮች አሉ። እንደ ሀገር 1 2 3 4 ብለን ቆጥረን የምናስቀምጣቸው አጀንዳው ይሄ ነው ማለት አንችልም ራይት ነው። ምክንያቱም የተለየ የሚያደርገው ይሄን ሂደት አሉ የሚነሳሱ እዚህም እዚያ ህብረተሰቡ የለየው ያመነበትን አጀንዳ ይዞ ነው ወደ ስራም ይገባው። ራሱ መርጦ እንጂ ማንንም አይሰጠው። ማንንም አያውቀው መንግስትም አሁን አያውቀው በተበታተነ መንገድ የተለያየ ህብረተሰብ ክፍሎች ጋር ያለ ጉዳይ ነው። ሶ እነዚህን ጉዳዮች ይሄ ኮሚሽን ዴሞክራቲክ በሆነ ፕሮሰስ ይለያቸዋል የሚል ኤክስፔክቴሽን ተገማችነት እምነት አለ። አንዱ ተጠባቂ ጉዳይ እሱ ስለሆነ ማለት ነው። በእንደዚህ ፕሮሰስ የሚለዩ አጀንዳዎች በዚህ ሂደት የሚሳተፉ ህብረተሰብ ግን ቀደም አሳታፊ ነው ይላል። ሁሉንም የህብረተሰብ ክፍል ነው የሚያሳትፈው። ሁሉም አይነት አጀንዳዎች ናቸው ቴብል ላይ የሚመጡት። እንዴት ተለያየ ሂደት ውስጥ ነው የሚያልፉት። እነዚህን ጉዳዮች ለይቶ መጨረሻ ላይ ዋና ዋና ጉዳዮች እነዚህ ናቸው ብሎ ህዝቡ በሚወስነው መሰረት ነው ማለት ነው የሚመረጥ አጀንዳ። ስለዚህ እነዚህም ከህዝቡ ተሰብስበው የተመረጡ አጀንዳዎች ጠረጴዛ ላይ ይቀመጣሉ። ይወያያል። ኮንቲኒየስ የሆነ ምክክር ይካሄድባቸዋል። እነዚህ ጉዳዮች ለዚህ የሚሆን ፕሮሲጀር ለዚህ የሚሆን ስርዓት አደረጃጀት የሚያወጣው ይሄ ኮሚሽን ነው። በዚህ መንገድ እኛ እንደ መንግስት ከዚህ ሂደት የምንፈልገው የምንጠብቀው ዘላቂ ሰላማ የተረጋገጠ የዳበረ ዴሞክራሲ የገነባች ወይም ዴሞክራሲዋን የጸና መሰረት ላይ ያኖረች ሀገር እውን ማድረግ ነው የሚፈልገው መንግስት። ይሄ መንግስት ፍላጎት በሁሉም የህብረተሰብ ክፍል በሁሉም የባለድርሻ አካላት ተሳትፎ ነው እውን የሚሆነው። ለዚህ ደግሞ እያንዳንዱ ሂደት የተሳካ እንዲሆን ኢትዮጵያውያን ከራሳችን ፍላጎት በላይ ሀገርን ማስቀደም ከቻለን የማይፈታ የሚባል ነገር ይኖራል ብዬ አላምንም። የማይፈታ ነገር አይኖርም። ጊዜ የሚወስድ ነገር ሊኖር ይችላል። የማይፈታ ጉዳይ አይኖርም። የማይፈታም ከሆነ በሰለጠነ መንገድ እንዴት እናስተዳድረው ይሄን ጉዳይ ብሎ መግባባት ይደረሳል ማለት ነው። ወደ ዳግም ደም መፋሰስ፣ ወደ ዳግም ጦርነት፣ ወደ ዳግም ግጭት ችግርን ባልሰለጠነ መንገድ የምንፈታ ሀገር መሆናችን የሚዘጋበት ምዕራፍ እውን እንዲሆን ነው የምንፈልገው። የሚኒስትሮች ምክር ቤት አባል ወይዘሮ ሙፈሪሃት ካሚል ለቃለ መጠይቅ ፈቃደኛ ሆነው ለቃለ መጠይቁ ተባብረው ከኔ ጋር ቆይታ ስላደረጉ አመሰግናለሁ። እኔም ስለሰጣችሁኝ እድል በጣም አመሰግናለሁ። ክቡራን ተመልካቾቻችን በወቅታዊ ጉዳይ ላይ ከሚኒስትሮች ምክር ቤት አባል ከወይዘሮ ሙፈሪሃት ካሚል ጋር ያደረግነው ቆይታ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።